ሰላም እንዴት ናችሁ? ኢትዮ ፒክስልስ የተሰኘ አዲስ ቻናል ክሬት አድርገናል። በዚህ ቻናል ዊዛውት ፒሲ ኤንድ ዴስክቶፕ በእጅ ስልካችን ብቻ ግራፊክስ ዲዛይን ማለትም ተምብኔል፣ ፖስተር ዲዛይን፣ ቢዝነስ ካርድ እንዲሁም በግራፊክስ ዲዛይን ውስጥ የሚካተቱትን ነገሮች እንዴት በቀላሉ በእጅ ስልካችን ብቻ መስራት እንዳለብን የምንማማር ይሆናል። ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑና ከዚህ ቪዲዮ በኋላ የምንለቃቸው አስተማሪ ቪዲዮዎች እንዲደርሳችሁ የደውል በተኗን መንካት እንዳይረሳ። በምንለቃቸው አስተማሪ ቪዲዮዎች እንደምትማሩበት ተስፋ አለኝ።